ባለፈው ሶስት ዓመታት በትግራይ የታወጀው ጆኖሳይዳዊ ጦርነት ምክንያት ከምዕራብ ትግራይ ቤት ንብረታቸው ጥለው በመጠለያ ካምፕ ውስጥ የሚገኙ ዜጎች በመድኃኒት እጥረትና በረሃብ ህይወታቸው እያጡ ይገኛሉ ወይዘሮ ስላስ ለገሰ የምዕራብ ትግራይ ተፈናቃይ በበኩላቸው ረሃባችን እንዳንችል በመድኃኒት እጥረት ምክንያት በከባድ ጭንቀት ላይ ነን ሲሉም ተናግረዋል ሰለሳው ነገር እጅ በሽታይ እንዳልችል በረሃብ በችግር በመድኃኒት እጥረት ምክንያት በሽታይን መቋቋም አልቻልኩም ያለኛ አማራጭ መተኛት ነው እየተኛው ላለው ላለፉት ስምንት ወራት የሰብአዊ እርዳታ ማቆምን ተከትሎ በሽታቸው የተባባሰ እንደሆነ የገለጹት ወይዘሮ ስላስ በረሃብና በመድኃኒት እጥረት እየተሰቃዩ ያሉ ተፈናቃዮች መንግስት መፍትሄ ሊያደርግለት ይገባል ሲሉም ይማጸናሉ አሶ ህክምና ብንሄድም መድኃኒት የለም ይሉናል ትንሽ ገንዘብ ቢገኝ ትንሽ ምግብ እገዛለው እንዲህ ብለን እስከ መች እንኖራለን አልቻል ነው መፍትሄ ይደረግልን ወይዘሮ ስላስ ከበሽታቸው የመዳን እድል ቢኖራቸውም በረሃብና በመዳናዊት እጥረት ምክንያት በየቀኑ እየደከሙ እንደሚገኙ ጎረቤቶቻቸው ምስክርነታቸውን ይሰጣሉ ሕክምና ከንወስደ እክል ቆርሲ ህክምና እንዳንወስዳቸውም በቂ ገንዘብ የለንም ወደ ግል እንዳንወስዳቸውም የግል ህክምና አቅማችን አንችለውም ወደ ጤና ጣቢያ ብንሄድም መድኃኒት የለም አሉን ይዘናቸው ተመለስን ሕጂ ዘን ወላድት ዜን ትሬንላ ደኺመንን ክንቀሳቀሳ ይኽእለ ሽንቲ ገለ ደገ እኚህ እናት ተዳክመዋል ሊንቀሳቀሱም አይችሉም የሚንከባከባቸው ጎሬወት ነው እኛ እየተራብን ብቻ አይደለም እየሞትንም ጭምር ነው ካብ ሸሞንተ ወርሒ ለተቀመጠትያት የሰብዓዊ እርዳታው ካቆመ ስምንተኛ ወር ይዟል መጥቶም በቂ የሆነ እርዳታ አንሰጥም ህዝቡ የምግብና የመድሃኒት አቅርቦት ጥያቄ አቅርቦ መልስ በማጣቱ ምክንያት በየቀኑ እየሞቱ ነው ያሉት የምዕራብ ትግራይ አስተዳዳሪ ይህ ጥያቄ ብቸኛ መፍትሄው ህዝቡ ወደ አካባቢ መመለስ ነው ሲሉም ያብራራሉ ብጥሜትን ብስእነት መድሃኒት ዝመውት ዘሎ ህዝቢ በዚህ ሕጂ ዘለዎን ተቐፂሉ ናብ ምዕራብ እንታይ ሒዝና ንሰግር ዝብል ሕቶ በረሃብና በመድሃኒት እጥረት ምክንያት እያለቀ ያለ ህዝብ አሳሳቢ ነው በዚህ መንገድ ከቀጠለ ወደ ምዕራብ ትግራይ ምን ይዘን እንመልሳለን አንድ አመት ያክል የሰብዊ እርዳታ ያላገኘ ህዝብ ነው መፍትሄው ወደ ርስቱ መልሰ ሰርቶ እንዲበላ ማድረግ ነው ከይዶ ካብ ሕክምና ባዕል ሕክም እንኳን ሕክምና ዝብላ ታሞ ወደ ህክምና ሂዶ እንዳይታከሙ እንኳን ለህክምና የሚሆን ገንዘብ ቀርቶ ለምግብ የሚሆን የላቸውም ለዚህ የሚሆን መፍትሄ እርዳታ ነበር እሱም የለም ህዝቡ ስትመለከተው ተኝቶ በሽታውን እያስታመመ ይገኛል ህጻናት ወጣቶችና አዛውንቶች ናቸው በዚህ ከቀጠለ የስና አእምሮ ጉዳት ያጋጥማል